ምንም አይነት ገንዘባችሁን ዲፖዚት አታደርጉ ጀስት ተመጡና ስፒን በማድረግ እንደምንናየው በፔፓል በኩል ዶላራችሁን ዊዝድሮ ማድረግ ትችላላችሁ እስከ $25 ድረስ በአንድ ጊዜ ዊዝድሮ ማድረግ ትችላላችሁ አሪፍ የሆነ ከፋይ የሆነ አፕሊኬሽን ነው በስርዓት የሚከፍል እርግጠኛ የሆንኩበት አፕሊኬሽን ነው አሁንኑ አካውንት መክፈት እንዳትረሱ ሁሉንም ስቴፕ በዚህ ቪዲዮ አሳይቻለሁ ይሄን ቪዲዮ ላይክ በማድረግ ጀምሩ እንድማራዲ ሰውስ ከሆናችሁ ሰብስክራይብ አድርጋችሁ ለምንቷን በመንካት ቤተሰብ በመሆን ቪዲዮን እያያችሁ አካውንት ከፍታችሁ ገንዘብ መስራት ትችላላችሁ ማለት ነው የአፕሊኬሽኑ ስም እንስጥልኝ ውድ የኤቢ ጌም ዞን ቤተሰቦች እንዴት ናችሁ አማን ናችሁ ወይ ዛሬም ባሪፍና በመርጥ ቪዲዮ ተመልሼ መጥቻለሁ ስክሪን ላይ እንደምታዩት እንግዲህ አንድ አሪፍና ምርጥ የሆነ ዌብሳይት አለ በጣም የተመቸኝ በጣም አሪፍ የሆነ እናንተም ተወዱታላችሁ ስለዚህ ሙሉ ቪዲዮ ኔታችሁ እንደጨረሳችሁ ዌብሳይቱ ላይ ሄዳችሁ ገንዘብ ለመስራት እቺን ዲስክሪፕሽን ምልክት አንድ የተነኳትና ከፍ አድርጋችሁ መጀመሪያ ላይ የምታገኙት ሊንክ አንድ የተነኩታላችሁ እንደዚህ አይነት ቦታ ላይ ያመጣችኋል ኢንስታል ምትል በተን አለች ያው ፕሌይ ስቶር ላይ ነው የሚወስዳችሁ ኢንስታል ምትሏን በተን አንድ ጊዜ ተነካላችሁ ከዛ እንደምታዩት ኢንስታል አድርጎ ከጨረሰ በኋላ ኦፕን ምትሏን በተን አንድ ጊዜ እንነካለን ማለት ነው አውቶማቲካሊ እንደዚህ አይነት ቦታ ላይ ያመጣናል ሰው እዚህ ጋራ ሁለቱን ቲክ እናደርጋለን በተኖቹ ሎጊን ምትሏን እንነካለን ከዛ ሎድ ያደርጋል እንደምናየው ትንሽ እንጠብቃለን አካውንት ምረጡ ይላችኋል አካውንት መምረጥ ይኖርባችኋል እኔም አካውንት ክፈት መፈልግበትን ኢሜል አድሬስ እመርጣለሁ ማለት ነው አዲስ አካውንት ስለሆነ ልክ እንደኔ ያስመርጣችኋል ጎግል አካውንት ስልካችሁ ላይ ያለውን ማለት ነው ከዛ በኋላ እንደምናየው ኢንተር ኢንቪቴሽን ኮድ ቱ ጌት 1000 ፖይንት ይላችኋል እዚህ ጋር እንግዲህ የምታስገቡት ወሳኝ ነገር አለ ኮድ ነው እኔ እዚህ ጋር ስክሪን ላይ ማስቀምጥላችሁን ኮድ ታስገቡታላችሁ እዚህ ጋር ከዛ ፕሮሲድ ምትለውን በተን ተነጋላችሁ 1000 ፖይንት ወዲያውኑ ታገኛላችሁ ማለት ነው ሶ ስክሪን ላይ ያስቀምጥኩላችሁን ኮድ ማስገባት እንዳትረሱ እኔም ማስገባለሁ ማለት ነው 1000 ፖይንት ለማግኘት ይሄው አስገባውቲ ማለት ነው ስክሪን ላይ ያስቀምጥኩላችሁን ኮድ አስገባውቲን ከዛ ፕሮሲድ ምትለውን በተን አንድ ጊዜ እናካ ዩ ሪሲቭድ 1000 ፖይንት ለኛል ኦኬ ምትለውን በተን እናካለው ማለት ነው ከዚህ በኋላ እንደምንነው እዚህ ጋር ፖይንታችንን ማየት እንችላለን 1000 ፖይንት ይላል እዚህ ጋር ደግሞ 20 የሚለው ጀስት ምንጨውትበትን እንደ ፖይንት የሚሰጠን ኮይን ነው ማለት ነው ይሄ ደግሞ ወደ ገንዘብ መቀየር የምንችለው ኮይን ነው ሶ እዚህ ጋር ያሉትን ነገሮች አሁን አስረዳችኋለሁ እንዴት እንደምንሰራ እንዴት ገንዘብ ማየት እንደምንችል እንዴት ዊዝዶ ማድረግ እንደምንችል አሳያችኋለሁ ማለት ነው ስለዚህ የመጀመሪያው እንግዲህ ፕሌይ ኤንድ አርን ይላል ፕሌይ ታይም ይላል ጌሞችን በመጫወት አርን ምናርግበት መንገድ ነው እሱን ነካናው እስከ 3600 ፖይንት እንደምንን ጌም ስለተጫወትን ለአንድ ደቂቃ 57 ፖይንት ይሰጣችኋል አንድ ደቂቃ ብትጫወቱ ይላችኋል እንደምንየው ከፍ ያደርጋችሁ ሌሎችም ይኖራሉ እነሱን እየተጫወትን ገንዘብ ማግኘት የምንችልበት ሁኔታ ይኖራል ኮይኖችን እንሰበስባለን ማለት ነው ይሄ መጀመሪያው አርኒንግ ሜተር ነው ከላይ ኤክስ ምትለው እንደካለ ሁለተኛው ፖፕ ዘ ባለን ማት ምትላለች እሷን እንነካለን እንደምንየው የሂሳብ ጥያቄዎች ትጠየቃላችሁ ከዛ በኋላ ከሌላ ተጫዋቾች ጋር ነው የምትጫወቱት እንደምናየው ፋይንድ ኦፖነንት የምትለውን አንድ ጊዜ ትነካላችሁ ን ከእናንተ ጋር የሚጫወት ሰው ይፈለጋል ጌሙን የሚጫወት ከዛ በኋላ ሲገባ ጌሙ ይጀምራል ማለት ነው ስለዚህ ፋይንድ ኦፖነንት የምትለውን በተን አንድ ይነካለን እንደምናየው ከዛ እንደምታዩት ሌላ ተጫዋች ተገኘ ከኒ ጋራ አሁን እዚህ ጋራ 2 ሲቀነስ 3 ይላል እዚህ ጋራ የሚመጡልን ቁጥሮች ቶሎ እንነካለን 5 ሲካፈል ለ2 25 ቶሎ ቶሎ መንካት ነው እዚህ ጋራ እንደምናየው እዛ ጋር ኮይን እናገኛለን አሁን ሰማያዊዎቹም ነው 44 10 ነው ሰማያዊ ሰማያዊዎቹም ብቻ ማለት ነው እዚህ ጋር የምንጽፈው 11 ጊዜ 10 ይላል 110 ጎስ እና እዚህ ጋር እናገኛለን 15 ሲካፈል ለ5 3 እዚህ ጋር ሰማያዊ 6 ይላል እዚህ ጋር የሰማያዊዎቹን አፉፎች ብቻ ወይ ደግሞ የሰማያዊዎቹን ፊኞች መልስ ነው የምናስገባው እንደምናየው ሰማያዊዎቹ ብቻ እዚህ ጋር ሰማያዊ ስለሚል እዚህ ጋር በተጠቀሰልን ሰዓት ስለዚህ እዚህ ጋር ከሚጫወተው ከዛኛው ሰውዬ ጋር የምንበልጥ ከሆነ ውጤታችን እንደምናየው አሸናፊ እንሆናለን ማለት ነው ሰማያዊ አፉፎች ሲመጡ ብቻ ወይም ደግሞ ሰማያዊ ፊኛዎች ሲመጡ ብቻ የእነሱ መልስ ነው የምንመልሰው ለምሳሌ ቢጫ ቢሆን እዚህ ጋር ቢጫ እንሆናለበት ሰማያዊ አሁን 7 ሲደመር 11 ይላል 18 ጎ እዚህ ጋር እንደምናየው ሌላ ሰማያዊ እስኪመጣ እንጠብቃለን ዜን ሎድ ያደርጋል አሁን እሱ ነው የመለሰው እኔ የመለስኩት ይታየና እኔ የመለስኩት ከበለጠ የበለጠ ኮይን አገኛለሁ ያነሰ ከሆነ ያነሰ እሱ አሁን 25 መልሷል እኔ 7 መልሻለሁኝ ስለዚህ ዩሉዛ ላይ ማለት ነው ሆም ምትለው ቦታ ላይ ሄዳለሁ አድቨርታይዝመንት ያሳየኛል እሱ ጃምፕ አደርጋለሁ ወይም ደግሞ አይቼ መልሳለሁ ያው ለእናንተ እያስረዳውም ስለሆነ የተጫወትኩት ይህንን ጌም እያወራውኝም ስለነበረ ሞር ፎከስ ለማድረግ ትንሽ ያስቸግሮኛል ቢሆንም ግን ልክ እንደዛ ነው የምትሰሩት ማለት ነው ከዛ እዚህ ጋር እንትን ትላላችሁ ማለት ነው እዚህ ጋር ፖፕ ዘ ባሎን
word silal tiyaqech demo wordochin awun qedim medemmer neberawun wordochin digami yemetsaf za balun le yemetuten lik endeza mechot silalachu dig the coin metelalech dig bemareg endemetelot place your three coins in any of the cells and you can place all three coins in the same cell ilal zigara kaza bala find opponent mitrawanqo za app will decide who will play first try to locate where your opponent placed his or her coin by tapping the cell ngidi ተጫውት ምትጫውቱት ሰው አብራችሁ ምትጫውቱት ሰው የቱ ጋር እንዳስቀመጠ ትገምታላችሁ ከዛ በኋላ the player who is the first to locate all the coins of the opponent will be the winner ይላል ስለዚህ እዚህ ጋር ያለውን ሩል ተጠቅማችሁ ነው ሶ ኦኬ ምትሏን ተነካላችሁ የራሳችሁን ተስቀምጣላችሁ ለምሳሌ እዚህ ጋር አባስቀምጥኔ ሶስቱንም ኮይን ወይም ደግሞ መቀየር በፈልክ እዚህ ጋርና እዚህ ጋር አባስቀምጥ ሰውየው የኔን እነዚህን ሶስቶቹን ፖይንቶች መገመት ነው የሚኖርበት እኔ ደግሞ ስዊት ጋር ነው ያስቀምጠው የሚለውን መገመት ይኖርብኛል ማለት ነው ስለዚህ ፋይንድ ኦፖነንት የምትለው እንደካለ ሩሉ እንደዚህ ነው የስታጆቱ ላሳያችሁና እናንተ መድገም ነው በጣም ቀላል ስለሆነ አያቅታችሁም ማለት ነውና ካሸነፋችሁ ኮይን ይሰጣችኋል ከተሸነፋችሁ ኮይን ይሰጣል እስከታሸነፉ ድረስ ያው መጠበቅ ይኖርባችኋል ሌሎች አርኒንግ ሜቶዶችም ስላሉ ጌም በመጫወት እንዲሁም ሌላ በኋላ ላይ ማሳያችሁ መነሱም ገንዘብ ማግኘት ስለምትችሉ ብዙ የሚያሳስብ ነገር የለውም ስለዚህ አሁን just ከኔ ጋር የሚጫወት ሰው እስኪፈልግና ድረስ ትንሽ እንታገሳለን ማለት ነው እዚህ ጋር እንደምነው can't find one opponent please try again አለ አሁን ለሚጫወት ሰው ስለሌለ ያው በኋላ ለመሞከር ይችላል አለ ማለት ነውና ልክ እንደዚህ ነው ኦኬ ስፒን እንትላለች እንደምነው እሱን ነካለው እዚህ ጋር ስፒን በማድረግ አክሰፕት ብዬ እንደምነው ጂኤስፒ የሚባል ኮይን መሰብሰብ እንችላለን ላኪ ድሮ አለ እዚህ ጋር እንደምነው እዚህ ጋር ለመሳተፍ 40 ኮይን ድረስ ማግኘት እንችልበትና GSP የሚባል ኮይን አለ እሱ ማግኘት እንችላለን ማለት ነው እሱን ካገኘን በኋላ GSP የሚባለው ኮይን ወደዚህ ማምጣት እንችላለን ማለት ነው እንደምንየው አሁን አንድ GSP ታስክ ኮምፕሊት ሩል ያመጣል ማይ ፕራይዝስ ውስጥ እንደምንየው ገብተን ማየት እንችላለን ማለት ነው Google Play ላይ ወስዶ ወይ ደግሞ Chrome ላይ ወስዶ ፕራይዝ ሰጣችኋል ቴን ካሽነፋችሁ ያን አድቨርታይዝመንት አይታችሁ ተቀበላላችሁ ያን GSP ደግሞ እንደምንየው እዚህ ጋር ይቀመጥላችኋል በአጠቃላይ እዚህ ጋር የምታገኙት GSP ወደ ኮይን ኮንቨርት ማድረግ ትችላላችሁ ማለት ነው ልክ እንደዛ ነው እንደምንየው 2400 ኮይን ወይ ደግሞ ፖይንት ታገኛላችሁ ስንት GSP ስታገኙ 560 GSP ነው አንድ GSP ነው ያለኝ በቀነሰ ደሞ ሬት መቀየር በፈልግ በ80 GSP 400 ፖይንት እዛ አፕሊኬሽን ላይ ቀይሮ ያመጣላችኋል ማለት ነው ስለዚህ አንድ ፖይንት ማግኛ መንገድ ይሄ ነው ዴሊ ታስክ ደግሞ እዚህ ጋር አለ እንደምንየው ላኪ ድሮ በ10 እንደምንየው ጎ ምትሏን እንነካለን ዴሊ ታስክ ነው በየቀኑ GSP ማግኘት የምንችልበት ነው አሁን ይሄኛው ዩኒት 79 GSP ይላል አንድ GSP አገኘው ማለት ነው ታስክ ኮምፕሊት ይላል ባክ ምትሏን እንነካለን ከዛ በኋላ እዚህ ጋር ሁለት ብሎ መጣ ሪፍሬሽ አርቆ ማለት ነው ሶ ልክ እንደዚህ ኤርን ማድረግ ይቻላል ሶ ባክ ምትሏን እንነካለን ታፕ ታይም ይላል ደግሞ ታፕ ማድረግ ነው እነዚህ ደግሞ ሪሰርች ዌብሳይቶች ነው ወይ ደግሞ ታስክ እየሰራን ለምሳሌ ሰርቪዎችን ጥያቄ ተጠይቃችሁ ስለመለሳችሁ ጌሞችን ቪዲዮችን ስለያያችሁ አንዳንድ ስራዎችን ስለሰራችሁ ሚከፍላችሁ ናቸው እዚህ ጋር ደግሞ ጌም በመጫወት ከ200 በላይ ጌሞች አሉ ጌም በመጫወት ገንዘብ ማግኘት የምትችሉበት መንገድ ነው ማለት ነው ሶ ልክ እንደዚህ ኤርን ታደርጋላችሁ ከዚህ በተጨማሪ ደግሞ እዚህ ጋር ሼር እንትላለች ሼር እንትላን ተነካላችሁ እንደምታዩት ከዛ ለሰዎች ስትጋብዙ አሁን እናንተ ይሄን ኮድ አስገብታችሁ ነው የገባችሁት አይደል ስለዚህ ኮይን ታገኛላችሁ ማለት ነው መጀመሪያ እንደገባችሁ እናንተም ደግሞ የራሳችሁ ሪፈራል ኮድ ይኖራል እሷን ኮድ ኮፒ አድርጋችሁ ሼር ስታደርጉ ለሰዎች በዛ ኮድ አማካኝነት ሰዎች እዚህ ፕላትፎርም ላይ መተው እንግዲህ ሲመዘገቡ እናንተ ምን ታገኛላችሁ ኮይን ታገኛላችሁ 500 ኮይን ማለት ነው ሰዎች ከእናንተ ሊንክ ሲመዘገቡ እና ደግሞ 20% ኮሚሽን ታገኛላችሁ እነሱ ከሚሰሩት ላይ ማለት ነው ለከነዛ አሪፍ ኮሚሽን ማግኘት ይቻላል ሶ እናንተም እኔም ተጠቃሚ እንሆናለን በዚህ አፕሊኬሽን ማለት ነው ሶ በአጠቃላይ ገንዘቡን ካገኛችሁ በኋላ ሪዲም ለማድረግ ዊዝድሮ ለማድረግ ሪዲም ምትሏን በተና እንዴት ተነካላችሁ ከዛ እንደምታዩ እዚህ ጋራ እንግዲህ 20000 ኮይን ያ 2 ዶላር ነው ይለናል 50000 ኮይን 5 ዶላር ነው 100000 ኮይን 10 ዶላር 200000 20 ዶላር በአጠቃላይ 250000 ኮይን ሲኖራችሁ ደግሞ 25 ዶላር ዊዝድሮ ማድረግ ትችላላችሁ ይላችኋል ሶ እዚህ ጋር እንደምናየው ዊዝድሮ ካደረጋችሁ በኋላ እስከ 3 ቀናት ይፈጃል ከዛ በኋላ ዊዝድሮ ማድረግ ትችላላችሁ ይላል እቺን ስትነኩ PayPal ኢሜል አስገባላችሁ PayPal አካውንት የከፈታችሁበትን ኢሜል አድራሻ ታስገባላችሁ ከዛ ሪዲም ትላላችሁ ማለት ነው ያው እናንተ ኮይኑን ሰብስቡት እንጂ PayPal ኢሜል አሳስባችሁ እኔ ራሴን ጀስት ለእናንተ ዊዝድሮ ማድረግ እንድትችሉበት ከፈለጋችሁ መሰጣችሁ ይሆናል ማለት ነውና ጀስት በዛ መጠቀም ትችላላችሁ ማለት ነው
እኔን ንገሩኝና መጀመሪያ ቴሌግራም ላይ አናግሩኝና መጀመሪያ ኮይኑን ሰብስቡ ከዛ ወደዛ ማስላክ ትችላላችሁ ለማንኛውም ልክ እንደዛ ይከፍላል ማለት ነው ከሌላችሁ ካላችሁ ደግሞ በራሳችሁ ማስላክ ትችላላችሁ ወደ ኢሜይላችሁ ይሰራልና ወደሚሰራ PayPal አድራሽ ማስላክ ትችላላችሁ ማለት ነው ሶ በጣም አሪፍ የሆነ አፕሊኬሽን ነው proof of payment ደግሞ በአሪፉ የክፍያ ማረጋገጫ ይዤላችሁ መጣለሁ ማለት ነው በኔክስት ቪዲዮ ሶ እስከዛው ድረስ አሁንኑ እየገባችሁ አፕሊኬሽኑን ጭናችሁ just እዚህ ጋር ቀደም መጀመሪያ ላይ ማሳያችሁን ኮድ CZ5G69 የምትለዋን ኮድ ተጠቅማችሁ አካውንት ክፈቱ ዘይን ያሳያችሁን ስራዎች ስሩ ይሄንን ኢንቪቴሽን ኮድ ስታስገቡ ገንዘብ መስራት ይችላልላችሁ ማለት ነው ሶ 1000 ፖይንት በቀላሉ ታገኛላችሁ የመጀመሪያ አካውንት ለከፈታችሁ ከዛ እናንተ ሼር ስታደርጉ ደግሞ 500 ፖይንት እናንተም ጓደኞቻችሁን ታገኛላችሁ ማለት ነው ሶ ልክ እንደዛ ይሰራል ስለዚህ የዛሬ ቪዲዮ ይህን ይመስላል ከተመቻችሁ ላይክ አድርጉ እንዲሁም አዳዲስ ሰዎች ሰብስክራይብ አድርጋችሁ ደግሞ ተመንካት እንዳትረሱ በቀጣይ ባሪፍና በመርጥ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ ቸር ሰንብቱ